ኧረ እኔ ፍቅር ይዞኛል አንድ ነገር በሉኝ ማካችሁ ተው ግን አንድ በሉኝ ፍቅር ይዞኛል በጣም ከማን ጋር ትሉኝ ከራሴ ጋር በጣም ፍቅር ይዞኛል እንደዚህ ማለት ነው ስም ያልጠግበውም ራሴ ብታዩ ራሴን መስታወት ላይ ሳየው በራሴ እንዴት አባቴ እንደምኮራ ብታዩ ራሴ እንዴት እንደምወድ ብታዩ ከዛ ራሴን የበለጠ ስወድ ደግሞ ማለት ነው ሌላ ሰው የበለጠ ወዳለውኝ ብታዩ ለራሴ የዋህ ስሆን ለሌሎች ሰዎች በጣም የዋህ ሆናለሁኝ አስታውሳለሁ የዛኔ ድሮ ማለት ነው በቃ ስጨናነቅ ራሴን እየጠላው እያለ በጣም ሰውነቴ ወፍሮ ተበላሽቶ ሰዎችን ጠላ ነበር ሰዎችን በጣም ጃጅ አደረግ ነበር ምን አባቱ ነው ይሄ ምን አባቱ ማለት እቺ እልነበረ ብታዩ ግን ራሴን ሳፈቅር ማለት ነው ዓለምን ማፍቀር ጀመርኩኝ እናንተንም ማፍቀር ጀመርኩኝ ወዳቸዋለሁ በጣም እናንተ የምወዳችሁ ምክንያት ደግሞ ራሴን ስለምወድ ነው ራሴን ብጠላ ማለት ነው ኮመንት ውስጥ እየገባሁ ኔጌቲቭ ነገር አወራባችሁ ነበረ የሆነ ሰው ራሱን ህይወቱን ለማስተካከል ቪዲዮ ፖስት ሲል ቻሌንጅ ሲያደርግ ራሱን ጎብቺ ኮመንት ላይ ማለት ነው አንተ ጀዝባ ምንድን ነው የምታደርገው ዝም ብለህ ከአርፍ ቁጭ በል ተደበቅለውን ነበር ራሴን ብጠላ ከነበረ ማለት ነው ግን ራሴን ወደዋለሁ ህይወቱን ለመቀየር የሚሞክር ሰው ምንድን ነው የምለው ጀግና ነህ አንተ በጣም ብርቱ ነህ በጣም አደንቅሃለሁ ጎበዝ ምክንያቱም ራሴን ወዳለሁ ራሴን እደግፋለሁ ሌሎች ሰዎችን ወዳለሁ ሌሎች ሰዎችን እደግፋለሁ ስለዚህ ራሳችሁን ሳትወዱ ሌላ ሰውን ለመውደድ አትሞክሩ ወደ ሪሌሽንሺፕ ውስጥ ለመግባት አትሞክሩ ራሳችሁን ውደዱ መጀመሪያ ኩባያችሁን በመውሃ ሙልት ታርጉትና ማለት ነው የተቀረው ከኩባያው የሚፈሰው ውሃ ለሌላ ሰው ስጡት አሁን የኔ ውሃ እየተቀበላችሁ ነው እናንተ የፈሰሰው ውሃ እየተቀበላችሁ ነው በጣም ስለምወደው ራሴን ማለት ነው እናንተ እንድትወዱ ራሳችሁን እያረግኳችሁ ነው ወዳችኋለሁ በጣም ወዳችኋለሁ ምንም ማረጋ አይቻለም